የአማራ ዲሞክራሲያዊ ፓርቲ አዴፓ የሰጠው መግለጫ ድርጅቱ የተፈጠረበትን ወቅታዊ ችግር በመቋቋም ለአማራ ሕዝብ ጥቅም የሚሰራ ድርጅት መሆኑን ያሳየበት ነው ሲል የአማራ ብሔራዊ ንቅናቄ አብን አስታወቀም። አብን በቀጣይም የአማራ ሕዝብ ላይ የተደቀኑ ችግሮችን ለመፍታት ከመቼውም ጊዜ በላይ ከአዴፓ ጎን ሆኖ እንደሚሰራ ገልጿል። ጀማል ሰይድ። የህወሓት ማዕከላዊ ኮሚቴ ከቀናት በፊት ባወጣው መግለጫ በአሁኑ ወቅት ሀገር እየተበታተነ ያለው በትምክህት ኃይሎች ነው፣ ይህ ኃይል ደግሞ እድል አግኝቶ እንደፈለገው እንዲሆን ያደረገው አዴፓ ነው በማለት መግለጫ ማውጣቱን ተከትሎ የአማራ ዲሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴም ትናንት ለህወሓት መግለጫ ምላሽ በሰጠ መንገድ አቋሙን ገልጿል። ይህን ተከትሎም ህወሓት በየጊዜው በአማራ ህዝብ ላይ እየፈጸመ ካለው ሴራ አንጻር አዴፓ በአመራሮቹ ላይ በተፈጸመው ጥቃት ከተፈጠረበት ሐዘንና ድንጋጤ ወጥቶ ይህን አቋም መያዙ ተገቢና አብንም የሚቀበለው ነው ሲሉ የአማራ ብሔራዊ ንቅናቄ አብን የጥናትና ስትራቴጂ ክፍል ኃላፊ የሆኑት አቶ የሱፍ እብራሂም ተናግረዋል። የአማራ ህዝብ እየተደራጀ አንድነቱን እየጠበቀ አዴፓም አብንም ሌሎች የአማራ አደረጃጀቶችም ጥንካሬና አንድነታቸው እየጠናከረ መምጣቱን መሰረት አድርጎ ከፍተኛ የሆነ ሴራ ይሰራ ነበር። ህወሓት አሁን የአማራ ህዝብ ችግር ውስጥ ነው፣ መሪዎቹ ችግር ውስጥ ገብተዋል ብሎ ባሰበበት ሰዓት የማይታመንና ጨካኝ ድርጅት ስለሆነ አሁን ይችን አጋጣሚ ያገኘው በሚል አዴፓን የማጥቃት ኃይሉ ተዳክሟል በሚል የመግፋት ዝንባሌውን ይፋ ይዞ የወጣበት ሁኔታ ነው። እግረ መንገዱን ግን ዋናው ግራንድ ጎሉ ወይም ወሳኙ ጎሉ የአማራ ህዝብን ዳግም ለጥቃት ለመሰንዘር መሆኑ ግልጽ ነው። ስለዚህ አዴፓም እኛ ቀድመን እንደውም ከዚህ የአዴፓን አቋም መግለጫ እያንዳንዱን አረፍተ ነገር በጽሞና አንብበነዋል። ትክክለኛ አቋም ነው። ወደ አማራ ህዝብ ትግል እኛ አዴፓ እንዲቀርብ በምንፈልገው ደረጃና ፍጥነት የምንቀበለው አቋም ነው የአዴፓ አቋም። መግለጫው አሁን ያለውን ነባራዊ ሁኔታ በተጨባጭ አመላከተና አዴፓም የአማራን ህዝብ ጥቅም በማስከበር በኩል ጠንካራ አቋም እየያዘ መምጣቱን የሚጠቁም ነው ሲሉ አቶ የሱፍ ገልጸዋል። ህወሓት በአዴፓ ላይ ያደርሰው የነበረው ተጽዕኖ ቀላል አይደለም። የአማራን ህዝብ በእጅ አዙር ቀኝ አገዛዝ ስርዓት ስር ለማሳደር አዴፓን ነጻነት እንዳይኖረው በህዝቡ ጥያቄ በነጻነት እንዳይወስን ሲያደርጉ የነበረ ግፈኛ ድርጅት ነው ህወሓት። ነገር ግን በህዝቡ የተቀናጀ ትግል በአዴፓም በውስጥ ባሉ ጠንካራ ሰዎች በተደረገ ትግል ለውጥ መጥቷል። ህወሓት ወደ ትግራይ እንዲሸሽ የተደረገበት ሁኔታ አለ። በዚህ ሂደት አዴፓ የተወሰነውን እየጠናከረ መምጣቱ ምልክቶች እየታዩ ከስም ለውጡ አጠቃላይ የአማራን ህዝብ ጥያቄዎች ለመመለስ የሚያደርጋቸው መሰረታዊ ምልክቶች ነበሩ። እነዚህን እኛ ስንደግፋቸው የቆየናቸው ናቸው። በተሻለ ፍጥነት እንድመጣም እንጠብቅ ነበር። ዋናው ነገር አሁን መሰረታዊ በሆነ መንገድ የአማራን ህዝብ ጥያቄዎችና በደሎች ሪኮግናይዝ አድርጎ አቋም መያዙ መሰረታዊ ጉዳይ ነው ብለን ነው እኛ ምናምን። የአብን የጥናትና ስትራቴጂ ክፍል ኃላፊው እንደገለጹት በአሁኑ ወቅት በአማራ ህዝብ ላይ የተደቀኑ ችግሮች አዴፓም ሆነ አብን በጋራ ሆነው ሊፈቷቸው የሚገቡ ስለሆኑ አብን ከየትኛውም ጊዜ በበለጠ ከአዴፓ ጎን ሆኖ የአማራን ህዝብ ጥቅም ለማስከበር ይሰራል። የአማራ ህዝብ መሪዎቹን አጥቶ አዴፓም እንደ ድርጅት ችግር ገጥሞት ያለበት ሁኔታ ስላለ ይሄ ጉዳይ የአብን የአዴፓ ምናምን ጉዳይ አይደለም። ይሄ የድርጅት የፖለቲካ መስመር ምናምን ጉዳይ አይደለም። አሁን የአማራ ህዝብ ጉዳይ ነው። ይሄ ሁለቱንም ድርጅት የሚመለከትና ችግሩንም በአንድ ላይ ሆነው በመተባበር እጅ ለእጅ ተያይዘው ሊያልፉት የሚገባ ችግር እንደሆነ አስምረን የተንቀሳቀስንበት ነው። አብን ከመቼውም ጊዜ በላይ ከአዴፓ ጎን የሚሰለፍበትና የህዝባችንን ጠላቶች በጋራ የምንመክትበት ጊዜ መሆኑን ግን አስምሬ መናገር እችላለሁ። የአማራ ዲሞክራሲያዊ ፓርቲ አዴፓ አሁን ከገጠሙት ወቅታዊ ችግሮች በፍጥነት ወጥቶ በቀጣይ በተለያየ ሁኔታ ያለ አግባብ ታስረው የሚገኙ የአማራ ህዝብ ወሳኝ አገልጋዮች ጉዳዩ በህግ ተጣርቶ ትግሉን የሚቀላቀሉበትን ሁኔታ መፍጠር ይገባዋል ሲሉም አቶ የሱፍ እብራሂም ተናግረዋል። በታሪክ ሂደት ውስጥ በትግል ሂደት ውስጥ የሚያጋጥም ችግር ነው። እዛ ላይ መቆዘምና መቆየት አያስፈልግም። ከዛ መውጣት ያስፈልጋል። ችግሩን ውስጣዊም ውጫዊም በሆነ መነጽር ማየትና እልባት መስጠት ያስፈልጋል። ጥፋተኞችና ወንጀለኞች ሊታረሙ ይገባል። ነገር ግን ደግሞ በዚሁ አግባብ በዘመቻ መልክ የህዝቡና የክልሉ ወሳኝ አገልጋዮች የሆኑትን ሰዎች በፍጥነት አጣርቶ ወደ ስራቸው የሚመለሱበትና ትግሉን የሚቀላቀሉበትን መንገድ በአስቸኳይ ማመቻቸት ይኖርበታል። አብን ከአዴፓ ጎን ሆኖ እነዚህን መሰረታዊ ስራዎች በሚሰራበት ጊዜ ሁሉ እገዛው የማይለየው መሆኑን ደግሜ ላረጋግጥ እፈልጋለሁ።
ህወሓት የአማራ ክልል ህዝብ ነዋሪዎችንና አዴፓን የማይመጥን መግለጫ ማውጣቱን ተከትሎ አዴፓ ያወጣው መግለጫ የክልሉን ህዝብ ስነ ልቦና የተረዳና የመምራት አቅም እንዳለው ያሳየበት እንደሆነ የደብረ ማርቆስ ዩኒቨርሲቲ ምሁራን ተናገሩ። ምሁራኑ የአዴፓ መግለጫ ተገቢና ወቅታዊ ነው ሲሉ ገልጸውታል። ይገርማል አማራ የአማራ ዴሞክራሲያዊ ፓርቲ አዴፓ ሰሞኑን በክልላዊና ሀገራዊ ወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። መግለጫውን በተመለከተ በደብረ ማርቆስ ዩኒቨርሲቲ ከሚገኙ ምሁራን ጋር ቆይታ አድርገናል። ምሁራኑ አዴፓ የሰጠውን መግለጫና በሌሎች ደግሞ ሀገር አቀፍ የሆኑ ድርጅቶች ያወጡትን መግለጫ በማስመልከት የተለያዩ አስተያየቶችን ሰጥተዋል። ትህነግ ገና ከጫካ ጀምሮ ጸረ አማራነቱን እያንጸባረቀ የመጣ ድርጅት መሆኑ ያው ለኢትዮጵያ ሕዝብም ለዓለም ሕዝብም እሙን ነው። ያንን በአዲስ መልክ አደራጅቶ ያንን አማራ ጠልነቱን በአዲስ መልክ አደራጅቶ በጣም ክሪስታላይዝ አድርጎ በጠጠረ አግባብ መንጣቱን ጠልነቱን በይፋ ለአማራ ህዝብ በይፋ ያሳየበት የአቋም መግለጫ ነው። ይሄ አብሮ የመኖር ህልውናችንን የሚፈታተን በብዙ መልኩ ለ30ና ለ40 ዓመታት የፖለቲካ ፍጆታቸውን ጥቅማቸውን ለማስከበር ሲባል አንድን ህዝብ ባልሆነ መልኩ ፈርጀው በጠላትነት እየተከተሉ የሴራ ፖለቲካ የሚያራምዱበት ለህዝቡ ህልውና ማደጋ የሆኑ ነገሮችን ከመቆፈር ወደ በኋላ ማይሉ ወደፊትም ይሄን አመለካከታቸውን ይቀይራሉ ብለን እንዳናስብ ያደረገን መግለጫ ነው ያየሁት። መቀሌ ያለው የትህነግ መሪ ድርጅት ደግሞ የራሱ መግለጫ ሰጥቷል። እዛ መግለጫ ላይ በጣም አጉራ ዘለልነታቸውን ያሳዩ፣ በተለይ ደግሞ ድንበራቸውን የማያውቁ እንደ ድሮ ኢትዮጵያን በሙሉ በራሳቸው እጅ ስር እና ቁጥጥር ስር ለማድረግ የሚተጉ ኃይሎች የሰጡት መግለጫ እንደሆነ ነው እኔ የገመገምኩት። በዚህ ዘመን ውስጥ አዴፓ የቀድሞ ብአዴን እንደ ትናንቱ አቋም እንደ ትናንቱ አይነት ማለት ወጥ የሆነ አቋም ወጥ የሆነ በሳል የሆነ የአማራን ሕዝብ ስነ ልቦና ተክለ ቁመና የሚመጥን መግለጫ አውጥቶ አያውቅም። እኔም እንደ አንድ ዜጋ ከዚህ ሕዝብ እንደመወለድ እኔም የትናንትናውን አቋም በእጅጉ የደገፍኩበት በእጅጉ ያስደሰተኝ አቋም ነው ብዬ አስባለሁ። አዴፓ የአማራን ህዝብ ስነ ልቦና የሚመጥን ታላቅ መግለጫ እንዳወጣ ነው የማስበው። ግን ለዚህም ተፈጻሚነት ወደ መሬት እንዲወርድ የህዝቡንም ስነ ልቦና በመጠነ መልኩ የወጣ መግለጫ ደግሞ ከወሬ ባለፈ ተግባራዊ እንዲሆን የተሻለ አፈጻጸም ሊኖረው ይገባል። አዴፓ እውነት የአማራ ህዝብ መሪ መሆኑን ያሳየበት ክልሉን መምራት የሚችል አቋም ላይ ያለበትን አቋሙን የገለጸበት መግለጫ እንደሆነ አድርጌ ነው የወሰድኩት። አሁን ግን ትናንትና አካፋን አካፋ ማለት ለመጀመሩ፣ በተለይ ደግሞ እንደዚህ ልካቸውን ለማያውቁ የፖለቲካ ድርጅቶችን ብትል ልካቸውን ለማያውቁ የድሮ ጨቋኞችን ብትል ማለት የድሮ ስል ከ27 ዓመት እስካሁን ድረስ ኢትዮጵያን ብትንትኗን አውጥተው ህዝቡን በታትኖ ለመግዛት የሞከሩ ኃይሎች ያወጡትን መግለጫ አጻፋ መልስ የሚሰጥና አሁን ያለውን አቋም ለክልሉ ህዝብና ለክልሉ መንግስት መምራት የሚችልበትን አቋም ያስገነዘበበት ነው ብዬ አስባለሁ። አዴፓ ያወጣው መግለጫ ወቅታዊና ተገቢ መሆኑን የደሴ ከተማ ነዋሪዎች ተናገሩ። ነዋሪዎቹ የትህነግን መግለጫ አጥብቀው እንደሚያወግዙና አዴፓ መግለጫ ግን ድርጅቱ ለአማራ ህዝብ ያለውን ወገኝተኝነት ያሳየበት በመሆኑ ከጎን ሆኖ ለመስራት መዘጋጀታቸውን ተናግረዋል። አሊምር አዴፓ ለመጀመሪያ ጊዜ በእውነት ለመናገር በትናንትናው ዕለት ብቻ በሰጠው መግለጫ 100% ምርጫ ቢቀርብ የሚመረጥ ፖለቲካ ድርጅት ነው። ለምን? ማንንም ሳይኮንን ወደዚህ ስልጣን ካልመጣም ብለው ግብግብ ያላቸውን ሰዎች ያወጡት መግለጫ ነቅፎ ያወጣና በየትኛውም ሁኔታ እጅግ አማራ ክልልን ቀርቶ ኢትዮጵያ ድፍን ያስደሰተ መግለጫ መስጠቱ ለሁላችንም አኩርቶናል። እኔ ደሜን አፍሷል ነው የምለው። አዴፓ የሰጠው ነገም ዛሬም ወደፊትም ከፊት እንሞታለን። የአዴፓ መግለጫ በጣም የሚገርም ነው። ምክንያቱም እንደነሱ እሾሃዊ ሀሳብ የለውም። እንደዚህ አይነት ነገሮች ደግሞ ቶሎ አጸፋዊ ምላሽ መስጠታቸው ደግሞ ለህዝቡ አንድ ትልቅ ነገር ነው። አማራ እንደ አማራነቱ ስፔሻሊ ደግሞ እንደ አማራ ዴሞክራሲያዊ ፓርቲ አዴፓ አቋሙ በዚህ ደረጃ መሆኑን ማሳወቁ መልካም ነው። ኢቭን መግለጫዎቹ ላይ የተቀመጡት ሀሳቦች የትግራይ ህዝብንም ያማከለ
የአማራ ክልልን ህዝብ ደግሞ ጥያቄዎችም ሆነ የአማራ ክልልን ማንነት በደንብ ከፍ አድርጎ ያሳየ ልኩንም ያሳየ ነው። በዛ ደረጃ ከዚህ በኋላ አዴፓ መምጣት ያለበት በዚህ ልክ ነው። ተነስቶ ነገጧት ማንንም ስለ አዴፓ ሊናገር ይችላል፣ ማንንም ስለ አማራ ህዝብ ይናገር ይችላል። ነገር ግን የአዴፓ አቋም የአማራ ክልል ህዝብ አቋም መሆን ያለበት እንደዚህ ነው። ተንኮለኞችን ነጥሎ ማውጣት፣ ንጹሃን ዜጎችን ደግሞ ንጹሃን ግለሰቦችን በዛ ልክ ደግሞ የሚገባቸውን ክብር እየሰጡ መሄድ ነውና አዴፓም ከዚህ በኋላ ላሉት መሰረታዊ ጥያቄዎች ህዝቡ ወጣቱ ከጎኑ ሆኖ የተጠየቁት ጥያቄዎች ዳር እንዲደርሱ በሚፈለገው ደረጃ እንዲመለሱ መደረግ ያለበትን ነገር ከጎኑ ሆኖ ለማድረግ እኔ እንደ ግለሰብ ከጎኑ ለመቆም እወዳለሁ። ቢዘገይም በጣም አስደሳችና ጊዜውን የጠበቀ ጥሩ የመልስ ምት ነው። እንደኔ መሆን ያለበት ነው። በዚህ ሰዓት አማራው አንድ መሆን አለበት። ቁርጥ ያለ አመራር ሊኖር ይገባል፣ ግድ ነው። እንደኔ አሁን አማራ ክልል ላይ አዴፓ፣ መኢአድ ወይም አብን የሚባል ክፍፍልም ሊኖር አይገባም። በዚህ ሰዓት አንድ ቀንም ለትግራይ ህዝብ አስቦ የማያውቅ 27 ዓመት ሙሉ በተለያየ አጋጣሚ ሲቀጠቅጡና ሲበድሉ የኖሩ በብዙ ብልሹ ተግባራቸው የሚታወቁ ናቸው። ዛሬ ምንድነው ዝንጀሮ መንኩሳ ይባላል ከነተረቱ። ትምክት ጠባብ ጨለምተኛ አስተሳሰብ ያለው እየተባለ እየተፈረጀ የኖረበት ስርዓት አለና አሁንም በዚያው መልኩ የአማራ ህዝብ ያነሳቸውን መሰረታዊ ጥያቄዎች አዴፓ ልቅም አድርጎ ይዞ እየተንቀሳቀሰ ይገኛል። ይሄ ከህዝቡም የተደበቀ አይደለም። አጀንዳዎቹ ይታወቃሉ፣ የአማራ ህዝብ ምን ምን እንደሆኑና እነዚያ ጥያቄዎች ለመፍታት እያደረገ ያለው ጥረት ባለበት ሁኔታ እንደዚህ አይነት መግለጫ መሰጠቱ አግባብ ነው ብዬ አላስብም። በግሌ የአማራ ህዝብንም የናቀ ያላከበረ ነው ይመስለኛል። ልምዳቸው ነው ጣልቃ መግባት። በነገራችን ላይ ይሄ ህወሓቶች የለመዱት እስከዛሬም ገዥ መደብ የደርግ ርዝራዥ ትምክተኞች በሚል ሁሌም የሌላውን ክልል ህዝብ ለማሸማቀቅ የሚሞክሩበት አንድ አባባላቸው ነች። እቺ ደግሞ ያለፈባት ነች ያለፈባት ናት። የአማራ ህዝብ ለኢትዮጵያ አንድነት ሲታገል የኖረ እንጂ ማንንም ለመከፋፈል ማንንም የብሔር የበላይነት ለማምጣት የገዛ እንትንም አይደለም። ይሄ ፎልስ ትርክት ነው። በትምክተኞች በጠባቦች ብሎ የሚያነሱት አለ። ሁልጊዜ አማራን የበታችነት ሁልጊዜ አማራን እንደ ጨቆኑ ሊኖሩ የሚያስቡት የወረደ አስተሳሰብ ነው። ይሄ የአማራ ክልልን ህዝብ የማይገዛ የአማራ መንግስትን የማይገዛ እኩይ ተግባር ነው፣ በፍጹም ከነሱ የማይጠበቅ። ይህን ስልጣን ደግሞ አይዙትም፣ በየትኛውም መስፈርት ደግሞ አይዙትም። በአማራነት ላይ የመጣ በህልውናችን ላይ የተጋረጠ ትልቅ አደጋ ስላለን አሁን ለእኛ የሚያዋጣን ክፍፍሉን ትተን መፈራረጁን ትተን ሁላችንም አማራ እንደ አንድ አማራ ሆኖ ተጠናክሮ ያለውን ከፊቱ የተጋረጠበትን ችግር እንቅፋት ማስወገድ ነው ያለበት። የኢትዮጵያን ህዝብ ይቅርታ መጠየቅ ያለባቸው ህወሓትን በምንም ተአምር አዴፓ ሊጠይቅበት። ይሄ ሁላቸውም ሲሰሩ በስራ ላይ የሞቱ እንጂ መጠጥ ቤት የሞተ ወገን የለም። ትህነግ ባወጣው መግለጫ ላይ የአማራ ዴሞክራሲያዊ ፓርቲ አዴፓ የሰጠው ምላሽ የክልሉን ህዝብ ስሜት ያንጸባረቀ ነው ሲሉ የወልዲያ ከተማ ነዋሪዎች አስተያየታቸውን ለአማራ ቴሌቪዥን ሰጡ። ነዋሪዎቹ በቀጣይ ፓርቲው ለአማራ ህዝብ ጥቅምና መብት መከበር ለመከናወናቸው ተግባራት ድጋፍ እንደሚያደርጉም ገልጸዋል። ክፍል ሞገስ አነጋግሯቸዋል፣ ቀጥሎ ይቀርበዋል። መግለጫውን ሙሉ ቃለም ስከታተለው በትህነግ ወይም በህወሓት የተሰነዘረውን በጣም የወረደ አስተያየት ለመሳደብ ወይ ሌላ ነገር ለማድረግ ሳይሆን አላዋቂዎች የሚሰጡት አስተያየት ትክክል ያልሆነ መሆኑን ይልቁን የትግራይ ህዝብ እንደዚህ አይነቱን አወናባጅ የፓርቲ መግለጫ ይዞ እህት ወንድሞቹ ጋር የአማራ ህዝብ ጋር ሌላ ችግርና ሌላ ጦርነት ውስጥ እንዳይገባ የሚመክርና ቁጭ ብሎ እንዲያስብ የሚያደርግ ትልቅ መግለጫ እንደሆነ ነው ያየሁት። ስለዚህ የአማራ ህዝብ ወይም አዴፓ የሚያስተዳድረው ፓርቲ ከእንግዲህ በኋላ አባል አይሆንም፣ አባል ያልሆንም መላ አማራ አይሆንም፣ አጋር ድርጅቶች የሚሆኑ ከአማራ ህዝብ የሚቆሙ እኒህን ነገሮች አጠናክረው መቀጠልና ከብረት የጠነከረ እንደውም ጠንክረን ተደራጅተን ተደማምጠን ድርጅታችንና መንግስታችንን ደግፈን የአማራን ጥቅም የሚነኩ እና አማራን የሚጋፉ አስተያየቶችም ሆነ ሌሎችን እኩይ ተግባሮችን ከነ ድራሹ መታገል እንዳለብን የሚያሳይና ህዝቡም የተደሰተበት በአማራ ህዝብ ጠላት ሆነው እስከ መጨረሻው እስካሁን ለረጅም ዓመታት የአማራን ህዝብ በመጥፎ ሲፈርጁ እንደኖሩት አሁንም ለመቀጠል
አላስፈላጊ የሆነ መግለጫ መስጠታቸው ተገቢነት የሌለውና የአማራን ህዝብ ሊያስቆጣ የሚችል መግለጫ ስለሆነ ይሄ ደግሞ የአማራ ህዝብ በዚህ መግለጫ ተሳቆ ወይም ተሸማቆ ራሱን ከትግል ወደኋላ እንደማይል የበለጠ ወደ ትግል እንድነሳሳ የሚያደርገው ስለሆነ የነሱ የተሰጠው መግለጫ አመላሹ በሚያስደስና በሚያረካ መንገድ ስለተሰጠ እኔ በጣም ደስ ብሎኛል የሚል ሀሳብ ነው ያለኝ። አሁን ግን ወደ ራሱ ተመልሶ ወደ ህዝቡ ተመልሶ ህዝቡን ለማገልገል ቃል በገባበት ምክንያት ህዝቡን ሊያገለግል የሰጠው መግለጫ ህልብ የሚያኮረና የሚያስደስት ነው። በዚህም እኛ ከአዴፓ ጎን ለመሰለፍ ዝግጁ ነን። ተገልብጦ አሁን ውስጥ መጠየቅ ሲገባው እና ህዝቡ እሱ ይቅርታ መጠየቅ ሲገባው የአዴፓ ወይም የአማራ ህዝብ የኢትዮጵያ ህዝብ ይቅርታ ሊጠይቅ ይገባል ወይም አዴፓ ህዝቡን ይቅርታ ሊጠይቅ ይገባል የሚለው ሀሳብ እና ትርክት ፍጹም የአማራነትን ማንነት የማይገልጽ ከሴራነቱ ነጻ ያልሆነ አካል ጤናማ ማህበረሰብ የሚመራን ፓርቲ ወይም ድርጅት እንደ ተኮናኝና እንደ ሌላ ጥፋተኛ አድርጎ ማቅረቡ እጅግ የሚያወግዘውና ትክክለኛ ያልሆነ ሀሳብ ትርክት ነው ብዬ መወስድ ለይቶላቸዋል። ህወሓት ለይቶለት ያው ዘዝሮ ሀገር እንድትራምስ የአማራ ክልል እንደ አማራ ክልልም ሳይሆን አልፎ ተርፎ ሀገር ራሱ ሀገር እንድትፈርስ ሙሉ እወጃ ነው። በቃ የጦርነት እወጃ ማለት ይቻላል የሰጠው መግለጫ ማለት ነው። በዚህኛው በኩል ደግሞ አዴፓ እኔ እስከዛሬ ድረስ 27 ዓመት ሙሉ አፍኖት የነበረው ትክክለኛውና ትክክለኛው ሀቁን የሆነ መረጃ ለአባሉም ለአጠቃላይ ለሀገሪቱ ህዝብ ሰጥቷል ብዬ ነው ማምነው። የፌዴራል መንግስት ጥርስ ኑሮት ህግን የማስከበር ስራ መስራት መቻል አለብን። እንዲህ አይነት ክልላችንና ዞናችንን ተደራጅተን ከምንጊዜውም በላይ የሚፈለግብንን መስዋዕትነት እየከፈልን መጠበቅ መቻል አለብን። ተላላኪና ወሮበሎች የሚነዙት በአማራ ህዝብ ላይ ያለውን ነገር አጥብቀን መታገል አለብን የሚል መልእክት አለኝ። እኔም የሚፈልግብኝን ዝግጁነት ከአዴፓና ከአማራ ህዝብ ጋር ከአማራ ህዝብ መንግስት ጋር ወደፊት እንቀጥላለን። አንድነታችንን ከምንም ጊዜ በላይ አጠናክረን መሄድ መቻል አለብን የሚለውን ነገር ለማስተላለፍ እወዳለሁ። ጠላት ኃይሎች እስካሁን ሰርተውብናል። ቀጣይም ለመስራት ከፍተኛ የሆነ እንቅስቃሴ ያደርጋሉ። የአማራ ህዝብ ስራ ነው የሚፈልገው፣ መለወጥ ነው የሚፈልገው፣ ፍቅር ነው የሚፈልገው፣ ሁሉን ብሔር ብሔረሰቦች ማቀፍ ነው የሚፈልገው። ይሄ የተለመደው ባህሪው እንዲቀጥልና አማራ በአማራነቱ እስከ መጨረሻው እንዲዘልቅ በተረጋጋ ሁኔታና ትዕግስት በተሞላበት መንገድ ጉዳዮችን በጥንቃቄ እያየና እየተግባባ አሁን አንድ መሆን ነው የሚጠይቀን። ከኛ ከህዝቡ ከአማራ ህዝብ የሚጠበቀው ከመሪ ድርጅቱ ጋር አንድ ላይ ሆኑ መብቱን ማስከበር አለበት፣ ጸጥታውን መጠበቅ አለበት። እንዲህ ደግሞ አልፎ ወጣ ገባ እያሉ በወልዲያ ከተማ የሚገኙ ባንዳዎች አሉ። እነሱን በተለይ የወልዲያ ከተማ ጸጥታ ዘርፍ ኃላፊዎች በፖሊሶችም ሆነ በሌላው የዞኑ አስተዳዳሪ ከንቲባውም እነዚህን ሰዎች ሀግ ሌላቸውና ማስጠንቀቂያ ሊሰጣቸው ይገባል። እኛ የወልዲያ ልጆች ወይም የወልዲያ ህብረተሰብ አንድ ላይ እጅ ለእጅ ተያይዘን ሀገራችን እንደምንጠብቅ አትጠራጠሩ። የትግራይ ህዝብ ከምንም በላይ ኢትዮጵያዊነቱን የሚወድ የትግራይ ህዝብ አማራን ከምንጊዜውም በላይ የሚወድ ፓርቲው ግን እነዚህን ህገ ወጥ የሆኑ ነገሮች በሀገር ሜጋ ፕሮጀክቶች ጭምር ወረራ ያካሄዱ በሙስና በከፍተኛ ሙስና ወንጀል የሚጠረጠሩና ሀገር የሚያፈርሱ መርከብና አውሮፕላንም ጭምር የሰረቁ ሸክፎና ደግፎ አኑሮ ብቸኛ ህዝቡን ይዞ ህወሓት ህወሓት እንዲል የማድረግ ስራ ስለሆነ የትግራይ ህዝብ ይህን በንቃት አይቶ ሀገርና ህዝብ ይቀጥላል፣ ድርጅት ደግሞ አንዴ ጊዜ ያቆማል ማለት ነው። ስለዚህ ህወሓት ሌላ ጊዜ ሌላ ነገር ይሆናል። የትግራይ ህዝብ ግን ዘላለማዊ ይኖራል። ስለዚህ የወንድሞቹ የአማራ ህዝቦች ጋር በምንም ነገር በህወሓት እንትን ሳይደናገር ህዝቦቹ ጋር የነበረውን ግንኙነት አጠናክሮ ቢቀጥል ብዬ እመክራለሁ። የአማራ ህዝብና የትግራይ ህዝብ መቼውንም ተጣልቶ አያውቅም። የትግራይ ህዝብ አሁንም ወንድሞቻችን ናቸው። ከእነሱ ጋር የተለየ ችግር የለውም። የአማራ ህዝብ ይህንን አውቆ የትግራይ ህዝብም ለሰላሙ ለኢትዮጵያ አንድነቱ መታገል ይኖርበታል የሚል ሀሳብ ነው ያለኝ። አማራ ህዝብና የትግራይ ህዝብ አልተጣለም። በሱ ስም በሱ ጉያ የተሸሸጉትን ወንበዴዎች ትናንትና ሽፍታ የነበሩ ትናንትና መንግስት የሆኑ በ27 ዓመት ውስጥ የኢትዮጵያን ህዝብ ጥፍር ሲነቅሉና ሲያስነቅሉ የነበሩ እነሱ በህግ እንዲጠየቁ ብሎ የትግራይ ህዝብ እንደሚነሳ በምንም አልጠራጠርም። እንደ ህዝብ ጨዋን ህዝብ ተሻሽሎ የሚኖር ረጅም ጊዜ ታሪክ ያለው አብሮ የመኖር አብሮ በደም በሃይማኖት በምንም ተሳስሮ የነበረን ህዝብ ወዳልሆነ ግጭት የሚያስገባ ነገር መሆን የለበትም። ፌዴራል መንግስቱ በእንዲህ አይነት የፌዴራል መንግስት አካል በሆኑ ክልሎች ላይ እንደዚህ አይነት ሹፈት ሲሰጥና እነዚህ በህግ የሚፈለጉ የሰብአዊ መብት ጥሰት የጣሱ መሽገውበት የኖሩ ይህ ህገ መንግስታዊ ድርጊት የፈጸሙ ሰዎች የመሸጉበትን
ከዛ ክልል ተነስቶ ህግ አክባሪ በመምሰል የፌዴራል መንግስቱንም ሆነ የደቡብ ህዝቦችንም ሆነ አማራንም ሆነ ለመበታተን የሚሰጠው በህወሓት በኩል የሚሰጠውን ማውገዝ ሲገባው ዝም ብሎ ማየቱ ተገቢነት የሌለው ነው።